ዛሬ ቴክኖ H7 እንዴት አይሚ በኮድ እንደምንቀየር ነው የምናየው። መጀመሪያ ቼክ እናደርጋለን። ስታር መሰላል 06 መሰላል አድርገን አይሚን ቼክ ስናደርገው ይሄው እንደምታዩት ነው። ኢንቫሊድ ነው የሚለው። ከዛ በኮድ እናስገባለን። አሁን እንደምታዩትን ስታር መሰላል 36466633 መሰላል አስገብተን እንተዋለን። ከዛ በኋላ ኮኔክቲቪቲ የሚለው ነገር ውስጥ እንገባለን። ያመጣልናል ያው እንደምታዩት ኮኔክቲቪቲ ውስጥ ገብተናል። ከዛ ያውን ኢንፎ ውስጥ ከዛ ሬዲዮ ኢንፎ ፎንን መርጣለን፣ ሲሞንን አይሚ ለመቀየር። ከዛ እዚህ ጋር ስናደርግ የሚያመርጠን ነገሮች አሉ። አንደኛውን እንመርጥለትና ከዛ ያቺን አሯን እንቀንሳለን፣ አይሚ እንሞላለታለን፣ የሚሰራ አይሚ ማለት ነው። ከዛ በኋላ እናስገባለን። መጨረሻ ላይ ትክክል መሆኑን አረጋግጠን ካስገባን በኋላ መጨረሻ ላይ ተቀነሰችዋን ጨረቷን እናስገባለትና ቼንጅ እንለዋለን። ከዛ በኋላ አንደኛው ገባ ማለት ነው። ተመሳሳይ ደግሞ ሁለተኛዋንም እንደዚህ እናስገባና እናያለን። ከዛ ሪስታርት ነው የምናደርገው። ሪስታርት አድርጌያታለሁ። ሲነሳ ያለውን አብረን እናያለን። ኦኬ፣ አሁን አይሚ መቀየሩን አለመቀየሩን ቼክ እናደርገዋለን። ስታር መሰላል 06 መሰላል ላይ ስንገባ እንደምታዩት ነው። አንዱን ወስዶታል፣ አንደኛውን አልተቀበለንም። ሁለተኛው አይሚ አገባባችን ትክክል አይደለም ማለት ነው። ግን አንደኛው እንደምታዩት ኔትወርኩ ገብቷል። በተለመደው እንዳሁኑ አድርጋችሁ ገብታችሁ መሞከር ትችላላችሁ። ሁለተኛውን አይሚ መቀየር ትችላላችሁ። አሁን